በህይወት ውስጥ በጣም ፈታኝ የሆኑ ጉዳዮች ሊያጋጥሙ ይችላሉ። የተለያዩ ሰዎች የተለያዩ ፈተናዎችን በተለያየ መንገድ ያልፋሉ። በዛሬ ህይወቴ እንግዲህ ፈተናዎችን በምን መልኩ እየተጋፈጡ እንዳሉ ከአንዳንድ ጠንካራ እናቶች ጋር እንደዚሁም ደግሞ ሌሎችን ሊያግዙ ልባቸው ካነሳሳቸው ሰዎች ጋር የምናደርገው ቆይታ ይኖራል። አብራችሁ ነን። እሺ መኖረው ጉለሌ ክፍለ ከተማ ነው። ስሜ መስከረም ይፍሪ ይባላል። የስምር ጌታ እናት ነኝ። እርግዝናዬ እግዚአብሔር ይመስገን ሰላም ነው። እርግዝናዬ እስከ 9 ወር ሰላም ነው። ልክ ልወልድ ሲሄድ አዋላጂ ልወልድ የገባበት እግራችን ያው ሰቅለና ምንውደ እና ስልክ ተደወለላት ልጁ ወጥቷል መጥቷል። ስልክ ሲደወልላት ልጁ መጥቶ ሳህኑ መጣው ያው ምንም እሷ ታቋለች ችግር እንዳለው እኔ ያው ችግር ይመጣል ብዬ እንተራላልኩ። ሄደች አስከተበች አመጣች ሰጠችኝ ይዤ ወደ ቤት ሄድኩኝ። በሶስተኛው ቀን ገላው ልናጥበው ስንል ትንሽ እብጠት እዚህ ጋር አየ። ምንድነው ስንል አይ ይወደቀበት ሊሆን ይችላል ሳህኑ መጥቷል ብዬሻለሁ። ከዛ በስድስተኛው ለሰባተኛው ቀን ርር ብሎ አለቀሰ። ወይ ቀጭቸው ነው ወይ እንጥሉ ወርዶ ነው ብዬ ነው ያልኩት። ያዛ እህቴ መጣች። ለሊት እንደዛ ያደረገው 6 ሰዓት እህቴ መጣች። ምንድነው ስትለኝ ይኸው ለሊት እንደዚህ ያደረገው አልተነሳም ጡትም አልሳበም ስላት ቀፍ አድርጋ ወደ ሳሎን ይዛው ስትወጣ ቢጫው ለኔ ሳትነግረኝ ተነሽ እንሂድ አለች። አክም ቤት ሄድ አክም ቤት ስንሄድ የግል ነው ይዘን ሄድ ነው። እዛ ባስቸኳይ ይሄ ወደ ጦር አንበሳ መሄድ አለበት ዳለ በደሙ እንትር ብሏል። ተነስተን ሄደን ያው እዛ ስንገባ 42 ሲለካ 42 ቢጫነቱ 42 በጣም ኦቨር ነው። እዛ ምንም አላቅም እኔ ስለ ቢጫነት ምናምን። እዛ ያው እንደዚህ ይደረጋል ትፈርም ያለሽ አለኝ። ችግር የለውም በቃ ግን አለኝ እንደዛ እየተሰራ በሶስቴም በእንብርቱ ይወጣል በእንብርቱ ይገባል ደም ምናልባት ላይ ተርፍ ይችላል ብዙም አጠብቂ ነው ያለኝ ዶክተሩ። ቢተርፍ እንኳን ላያወራ ላይናገር ላይሄድ ላይቀመጥ ይችላል እንደ ማንኛውም ልጅ እንትራ አይልም አይሄድም አይወራም አይናገርም ነው ያለኝ። እሱን ተወው በቃ እሱ የእግዚአብሔር ስራ ነው እሱ ይግባበት አሁን ግን ባስቸኳይ የሚደረገውን ነገር አንተ አድርግልኝ ነው ያልኩት። እሺ አለኝ። ያው ገባ ሶስቴም ገብቶ ወጣ ምንም ነገር አልሆነም እግዚአብሔር ይመስገን። ይዤ ወጣሁኝ። ይኸው እስካሁን ይኸው አለሁኝ። 13 አመት ነኝ 13 አመቱ ነው ይዤው አለሁ እግዚአብሔር ይመስገን። አብዛኞቻችን ባል የለም አባቶች ጥለው ነው የሚሄዱት። እንደዚህ አይነት ነገር ሲከሰት ያው አንዷ ምን ይስለውቁ ማለት ጥለው ነው የሚሄዱት። ህክምና ላይ ያው ህክምና ያው የመዳንን ትራቸው የለም ግን ባለበት እንዲቆም ፊዚዮቴራፒ ይሄዳል። በተጨማሪ ደግሞ እንደዛም ሆነ ጉዳተኛም ሆነ ኤፒሌፕሲ ያለባቸው የሚጥል ማለት ነው ያለ። አሁን እኛ ትልቁ እንትራችን ይሄ ኤፒሌፕሲ አለ ብዬሻለሁ። እንስራ እንውጣ ብለን ስንል ወይ ጉንዳል ይወርብናል ወይ አይጥ ይበላብናል ወይ ደግሞ ያው የሚጥለው ምላሱን ቀርጥፎት ሲያንቀጣቀጣቸው ያ እኛንም እስረኛ አድርጎናል። እሱ ነው ያው ሁላችንም እንነጋገራለን ያንቺን ችግር የኔን ችግር ያንቺ። አንገብጋቢው ግን እኛን እያንገበገበን ያለው አንደኛ ማቆያ የለም የኛ ልጆች ማቆያ የላቸውም። ያው ወተን ሰርተን እንድንመጣ እንደ ማንኛውም ማለት ነው ማቆያ ለነዚህ ልጆች በእነዚህ ልጆች መንግስት ያልሆነ ድርጅት ሰራ አለልም ምን አላያቸው። ስለዚህ እኛ ማቆያ ለልጆቻችን። ሁለት ደግሞ ለሚመለከተውን የምለው መድኃኒት ይወስዳሉ የኤፒሌፕሲው መድኃኒት ኃይለኛ ነው ይከብዳል። ዳይፐር ችግር አለ ብዬሻለሁ። እናት ወታሰራም ብዬሻለሁ። ያ ትልቁ ችግራችን አንድ ዳይፐር ሁለት ወተት ሌላውን አላቆጣሽ ነው የምትይው። እንደማንኛውም ሰው ደግሞ ደረቅ ነገር አይበሉልሽም የኛ ልጆች። አብኩተሽ አላቆጣሽ አንድ ጎርሰሽ አንድ አጉርሰሽ እሱን እስከሚውጥ ትጠብቂያለሽ። ወይ ሊተፋውም ይችላል እንደገና መልሰሽ ነው የምታየው። ለመብላት አንድ ሰዓት በዩ ለማጠብ አንድ ሰዓት በጣም እንቸገራለን። ለማልበስ ልብሱን አንዱን አውልቀሽ ምናልባት እድላይትን አይታችሁ ሊሆን ይችላል
ከድላይት የባሰም አይታችኋል የኔ ልጅ አብዛኞቹም ያው የኛ ልጆች በራሳቸው ምንም ነገር የሚያከናውኑ አይደሉም ሁሉ ነገር በእናት ነው ስለዚህ ችግራችን አንገብጋቢ ብዬ ምለው ነው መንግስትም እንደው ይወቅልን ብዬ ምለው እኛ ምንውጣ በቃ እኛ ምስረኛ ነን ታስረናል ስለዚህ እኛን ይፍታል መንግስት ልጆቻችንን ማቆያ ያርግልን ይሄንን ነው ምለው ትልቁ አንገብጋቢ ይሄንን ነው በቃ ከሰው ማህበራዊ ጉዳይ አትሳተፊም ስለሆነ ነው ምልሽ ምናልባት እኔ ልጄ የሱ ታላቅ ልትኖር ትችላለች እሱ አስከተመጣ ጠብቄ ነው ልጆቻችን እኛ ጋር ሆነው ማቆያ እርስ በራሳችን ማህበር አለን 50 እንሆናለን 50 ምናምን እንሆናለን እየተተካካንም ቢሆን ማቆያ ቢፈጠርልን እየተተካካንም ቢሆን ልጆቻችን እየተንከባከበን የሚሰራ ይሰራል ግማሽ ወደ ልጆቹ ይሆናል ይሄንን ነው እኛ ምን ፈልጓው ቀይሄ ይፈጠርልን ነው ማለት አስበሻል እኔ በረዶ ሰርቼ ልጅ አጠገብ ያርጌ በረዶ ሰርቼ አሽጌ ለተማሪ ሸጬ ለልጄ ቁርስ ለልጄ በፍሬ ዳይበር አረኩኝ እሱም እኔ የቀበሌ ቤት ስላለኝ ተከራይቶ የሚኖራል እነዛ ምንድን ነው የሚሆኑት እኛ ብቻ ሆዲፍቸው ብዙ ልልሽ ይችላልው ግን ሆዲፍቸው ይሄ ነው ችግራችን እኛ አሁን ትልቁ ችግራችን እንዳልኩሽ ይሄ ነው አመሰግናለሁ እኛን ፈልጋችሁ መጣችሁ እንዲጎብኝታችሁን ስላያችሁን እጅግ አድርጌ አመሰግናለሁ እሺማ በዙሪያችን በሌሎች ሰዎች ህይወት ላይ እናስተውላቸው ብዙ ነገሮች አሉ አንዳንዶቻችን የራሳችን ህይወት እንቀጥላለን ሌሎቻችን ደግሞ ይሄ ነገር ያገባኛል ብለን ምን ማድረግ አለብኝ ብለን አንድ እርምጃ እንራመዳለን እንግዲህ ከነዛ መካከል ዛሬ ካንዲት ወጣት ጋር አንድ ቆይታ አደርጋለሁኝ ራስዎን እንድታስተዋውቀና ለምን ዛሬ እንደተገናኘን ነግራችኋለሁ በጣም አመሰግናለሁ እስኪ መጀመሪያ ራስሽን ንገሪኝ ማን ትባያለሽ ምንድነው ምሳሌው ሃናን ሚፍታ እባላለሁ የኢንፊኒቲ በጎ አድራጎት ድርጅት መስራችና ዋና ስራ አስኪያጅ ነኝ። እንግዲህ እንደሰማሁት ከሆነ ኢንፊኒቲ የሚባለው በጎ አድራጎት ድርጅት ስትመሰርጂ ተማሪ ነበርሽ አንቺ ወደኋላ ልሰድሽና እንዴት መሰረትሽ ወደዚህ ያደረሰሽ ጉዞ እንዴት ነበር የሚለውን ስለኛ ተመልካቾች አጋሪ። ኢንፊኒቲ ድርጅት ይሆናል ብዬ አልጀመርኩም መጀመሪያ ኮንስትራክሽን ማኔጅመንት ተማሪ ሆኜ አዲስ አበባ ዩኒቨርሲቲ በመንገዴ ላይ ያየኋቸው ጎዳና ህፃናት ነበሩ አንድ ከነሱ መሃል አንዱ ልጅ ነው መጥቶ እኔን የጠራኝና ይሄን ልጅ ዳቦ ግዢልኝ ነበር ያለኝ በጣም በማታ ጭለማ ነበርና እንዴት ይሄንን ያህል ልጅ እዚህ ሰዓት ላይ ይኖራል ብዬ በጣም እየደነገጥኩትና ከመኪና ወርጄ ልጁን አናገርኩት አገኘሁት ዳቦ እኔ ሊትራሊ ዳቦ መግዛት ነው ታየኝ ምክንያቱም ሩቦታል ብዬ ነው ያሰብኩትና ሄጄ ግን ሳናገረው አረ ጓደኞቼም አሉ በዚህ ሰዓት እንዴት ዳቦ ይገዛል የሆነ ገንዘብ ከሰጠሽኝ ብዬ ነው አለኝ ሄድን ወረድኩኝ ከልጆቹ ጋር አንድ ላይ ሆነን ራት ጋበዝኳቸው ማለት ነውና ያን ራት በልተን ስንመለስ በጣም ደስ ብሏቸው ነበርና ያወሩኝ ነበር ምልሰሪ መተሽ እንዴት ወረድሽ ምናምን እያሉ ይጠይቁኝ ነበርና እኔ ያስኩትን ስልክ ላፕቶፕ ምናምን እነሱን ያስያዝኳቸውና ሰው ደግሞ ከነሱ ጋር ሌላ ወይ ከዛው ውስጥ ወንድም የሆነ ነገር ያለ መስሎት ነበር የሚያየኝና ቁጭ አለን አንድ ላይ ብሄራዊ ጋ ነው መኪና ይተላለፋል ቁጭ ብለን ለምንድን ነው እዚህ የወጣችሁት እንዴት ነው እዚህ ጋር ኢንዳፕ ያረጋችሁት ብዬ ልጆቹን ተራ በተራ ጠይቃቸው ነበርና እያንዳንዳቸው የራሳቸውን ስቶሪ ሲነግሩኝ አንዱን ሰምተሽ አንደኛውን እስከምትሰሚ በጣም የሚያስደነግጥ ነገር ነበር የምትሰሚው እነት እንደዚህ አይነት ነገር አለ እንዴ ብለሽ የምትደነግጭበት ነገርና ያለቀሱ ነበር የሚነግሩኝ የሆነ ልብ ለልብ ብቻ ተገናኝተናል ሰምሃውና የእውነት በጣም ያለቀሱ ምናምን ነበር የሚነግሩኝ እኔም በደንብ ነው ያዳመጥኳቸውና ያን ቀን በጣም አምሽቼ ነው ወደ ቤትም የተመለስኩት ያን ቀን ነው እኔ ዲሳይድ ያደረኩት እነዚህ ልጆች እዚህ ቦታ ላይ መቆየት የለባቸው መነሳት አለባቸው ብዬ እንጂ እንደ ድርጅት እንደ ኢንፊኒቲ ማስብ ያልነበረን በሰዓቱ እንግዲህ ሃናን የጎዳና ልጆችን ካየሽ በኋላ እነሱን በመርዳት የጀመርሽው ጉዞ ሌሎች ብዙ ህይወቶችንም እየነካ መሆኑን ያው ሰምተናል ከጎዳና ልጆችን በላይ ደግሞ አሁን በተለይ ሰርብራል ፓልሲ የሚባለው ብዙዎቻችን ማናስተውለው አገራችን ያን ያላለ እንደ ብለን የምንለውም ነገር ላይ ስትሰሩ እንደነበረ ሰምቻለሁና እስኪ እነሱስ ጋር እንድትሄጂ ያደረገሽ አጋጣሚ ምን ነበር
ያው እነዚህን እናቶች ደሞ ያገኘኋቸው እዛው መማርበት አካባቢ እንዳልኩሽ ለዳታ ካምፓስ ነው ግቢያችንና ኮካ ፋብሪካውን ካወቅሽ በሩ ላይ አንጥፋ የምትሸጥ እናት ነበረች የተለያየ ነገሮች መሬቱ ላይ አንጥፋ በሸራ ትሸጣለችና ስታያት ስልክንጨት አለ እዛው የኮካ ፋብሪካው በሩ ላይ ያለ ስልክንጨት አለና እሱ ላይ ልጇን አስራው ነው የምትሸጠው እና የሆነ ጋሪ የሚመስል ነገር ላይ እሱ ላይ አስራው ነፍሳጋ ዘጋ መትሰራውና በታት በጣም ነው የምትደነግጪው ለምን እንደ ታሰራውን ብለሽ በቃ በጣም ነው አንኤክስፔክትድ ሙቭመንት ያለው ልጅ በጣም ይወራጫል እሷ ተሰራለችና ምንድነው ይሄ ህመም በየሷን ያወራዋትና እሷን ካወራዋት በኋላ በጣም እሷ እንኳን አታቀውም ህመሙን ባይዘው እኛ ሀገር አይታወቅም ሲባል ስሙን እንኳን አያቆትም እናት እንኳን አሁን ይሄንን 20 አመት 21 አመት አብራው ይኖርችውን ህመሙን እንኳን በጠይቂያት ስሙን አትነግርሽምና በመታፍኖ ቢኖ ልጄ ነው ያለችኝና ከዛ በኋላ ግን እኔ በጣም መጠየቅ ጀመርኩ ምን ሊሆን ይችላል ማለት የሚታከም ነው መሰለኝ የሆነ ሜዲካል ተርም የሆነ ነገር ኖሮት የሚታከሙ ምድን ነገር ነበር መሰለኝ እሷም የመጀመሪያ ቀን ጥያቄዋ ምን ቢደረግልኝ ትያለሽ ስትያት የምትጠይቀው ልጄ ድኖ ቆሞ ባየው በቃ እኔ ምን ነገር ሌላ የምፈልገው ነገር የለም ቆሞ ባየው ነበር የምትለውና ከዛ በኋላ ግን ተመልሼ ስለ ህመሙ አወኩኝ ከዛ በኋላ ነው ይሄ ህመም እኔም እንዳለ ያወኩት ኤግዚስት እንደሚያደርግ ራስ ያወኩትና ግን ኢሚዲየት ሷን ካወኩኝ በኋላ ገና በአል ነበርና ለገና ሰዎችን ቪዚት ለማድረግ አብሪያቸው ሴሌብሬት ለማድረግ እነዚህ ልጆች ማን ጋር ነው መሄድ ያለብን ቢየስ ጠይቃት የመራችኝ እናቶች ነበሩና ከነዛ መሃላ አንዷ ወይንሸት ትባላለች ወይን ሸትር ልጇን ረጅም አመት በራሷ ጥራ ያሳደገች 18 አመት ምናምን ዋጋ የከፈለች እናት ናትና ያቺ እናት ያውላ እንግዲህ አስብ ያውላ ጉዞ መጣ ተስፋ ተቆርጥና ልጇን በቃ አይምሮዋ ይነካል አብዛኛዎቹ በጣም ጸንተው ስትሮንግ ሆነው ይገፉትና የሆነ ሰዓት ተቀጣ እሺ ልጄን ይወለድኳት ሰው ቤት እየሰራው ነው እና ሰው ቤት እየሰራው እኔ ተደፍሬን ይወለድኳት ከዛ በኋላ ወጥቼ ተከራይቼ ነው የወለድኳት ማለት ያ ወለድኩት ከዛ በተወለደች በአራት ተሯ ነው የታመመችብኝ እኔ ብቻዬን ነው አያ አባቷ ማያቅም አልተና በወቅቱ አልተናገርኩም ነበርና ጥሩ ስላልነበረ አላወራሁም ከዛ በኋላ በተወለደች በአራት ወሯ ታመመችብኝ ከዛ ይሄ ካቴተር ተኝታ ነበር አማጅራ ገትር ነው የነበረ ያሉኝ ከዛ ህመሟን ያው እየተዋት መጣ ህመሙ እየጠፋ መጣ ግን የመሄዱ የምናገሩ ቁጭ ማትልም ምንም ማበላት እኔ ነኝ ማጠጣት እኔ ነኝ ሁሉ ነገር እኔ ነኝና ያደገች ወደ 2 አመት ምናምን ሲሆናት አይ እመሙ ስለጎዳት ነው ቀስ ያለች ተነሳለች ብዬ ነበር ያሰብኩት ማለት ነው ከዛ በኋላ በቃ እንደዚሁ ያደገች መጣች አሁን በተለይ አሁን ላይ ያደገች ስትመጣ እኔ እስካሁን እንኳን ብዙም እንትን አልተቸገርኩም ነበር እንደ ልብ ያዝያ ተወጣለሁኝ ተመላላሽም እየሰራው ነበር ሰው ቤትም ሲጃት ገብቻለሁ ጠቅላላ ማለት ነው እና ግን አሁን ላይ በጣም ከባድ የሆነው ቤት አንደኛ ነኝ እዚህ ጋር ብቻዬን ነኝ ማንንም እንደሚረዳኝ የለም እዚህ ጋር ማበላት ማጠጣት እኔ ነኝ ሽንት ጨርቅ በቀን በቀን እያጠብኩ ነው በሽንት ጨርቅ ነው የምጠቀመው ዳይፐር እና ዳይፐር አልተን አለለም ጨርቅ ሳረግላት ቂጧ እየቆሰለ አሁን ደግሞ በብዛት ከስለማትንቀሳቀስ ከቤት ስለማትወጣ እቤት ስለሆነች ጨርቅ ነው ማረ ጨርቅ ሳረገው ደግሞ ቂጧ ይላቃል እና በጣም ችግር አስቸጋሪ የሆነው ዳይፐርና የቤት ናኒ ስለሽ ብቻዬን ነኝ እዚህ ጋር ዘግቸባ ነው የሚሄደው ሲሄድ አንዳንድ ቦታ ሲሄድ ቃም ለመግዛት ይወጣለውኝ ተመላለሽም ሰራለውኝ ልብስም ሳጠብ እንጀራ ልጋግርም ከወጣሁኝ ዘግቸባ ነው የሚሄደው ማንንም የሚያይልኝ እንትን የሚልልኝ የለም ስመጣ እኔው ነኝ ማበላት እኔው እንዳስተኛው ታገኛታለሁኝ ማጠጣትም ማበላትም እኔ ነኝ አው አሁን ለእሷን ወይ ማቆይበት ቢኖር አሁን ፊዚዮቴራፒ እንዳልሽው በየቤቱ የመጡ ትንቢሉልን አሪፍ ነበር አሁን ይዞ ለመሄድ በጣም ከባድ ነው
በጣም ማለት ነው። አሁን ላይ በተለይ ለኔ በጣም ከባድ ነው ይዞ መንቀሳቀስ። እግሯ እንደ ልቧ አይታዘዝልኝም፣ እጇ እንደ ልቧ ቁመቷም አድጓል። እና ይጀል ሲሄድ አቅፌ ነው የሚሄደው፣ አልትታዘልም። እና በየቤቱ መጥቶ እንትን የሚል ቢገኝ አሪፍ ነበረ። እና ደግሞ ወይ እንትን የመንግስት አካል አይቶን ማዋያ እንደዛ ነገር ቢገኝ ጥሩ ነበር። እኔ ልጅ ሁሌም እንደዚሁ ናት። እኔ ካላንቀሰቀስኳት እንደዛው ነው ማገኛት። እና እንደ ሌሎች ልጆች አልተጫወተችም፣ እንደ ሌሎች ልጆች አሮጠችም። እና 15 ዓመት ሙሉ እንደዚሁ ናት ያለችው ማለት ነው። እኔ አላወጣትም ነበር ልጅቷን ራሱ ማለት ነው። ሰው ሲያይብኝ ለምን አያችሁኝ ነበረ፣ በየጸበሉ በየሐኪም ቤቱ ሲሄድ ለምን አያችሁብኝ፣ የኔ ብቻ ነበር እንደዚህ ያለች የምትመስለኝ የነበረው። እና ብዙ ሰው ሳይ እንዴ ለካ ሌላም ሰው አለ እንዴ ብዬ በጣም ተጽናንቻለሁ። በተለይ አሁን የፊዚዮቴራፒ ጋር ከነ መስኪ ጋር የተገናኘንበት በጣም ማለት ነው በጣም ነው። እንደው እኔ በፊት ቀን በቀን ሳላለቅሱ እያላቅም ነበረ፣ አሁን ትቻለሁ፣ በጣም ተጽናንቻለሁ። እግዚአብሔር ይመስገን። እንደዚሁ ትኑርልኝ ብዬ በቃ ይዣታለሁ። ያው ወላጆችን ነው የማመሰግነው እና የሚጠይቁኝ ሰዎች በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ነው የምለው። እሺ፣ አመሰግናለሁ። ስሜ ወርቅነሽ ካሳሁን ይባላል። አፍንጮ በር ስኖር 20 ዓመቴ ነው። እዚህ ላይ ስትወለድም እንደዚሁ ተወለድ ስትወለድ እንደዚህ ተወለደች። አሰማም አለማም ምን አትልም። 20 ቀን ድረስ በኦክሲጅን ያለች እግሯም እጇም አይንቀሳቀስም። የምጠጣው በስርጅ ነው፣ መተንፈሻዋ ኦክሲጅን ነው። ከዛ በ20 ቀኗ እጇን አነቃነቀችው። በእጇ ስታነቃነቀው ከዛ በኋላ እዛው ኖርኩ። እዛው በስርጅ ወተቴን እያለብኩ በስርጅ እየሰጠው በኩባያ እያረኩ ሳጠጣት 20 ቀን ስትቀመጥ ምንም እናረጋት አልችልም፣ እንግዲህ ሂጂ አሉኝና መድኃኒት ሰጥ ብላኩኝ ጳውሎስ ሲልኩኝ ያን አምጥቼ ሞተቴና ልቤም ሆነ ምንም ሆነ ምንም ሆነ ስልካት ስጠጣ ምን ስትል ምንም ነገር የለችም። ያው ራሷንም አችልም፣ አትነቃነቅም፣ ምንም አትልም። አሁን ከዛ በኋላ እሷ ሄደች መልሳ ደግሞ ታመመች፣ ገባች እሷ በወሯ ገባች። አሁንም ወር ተቀምጣ አመጣች። እንግዲህ ምንም እናደርግ አልችልም። አሁንም ደግሞ ውጭ ብለውኝ ያችን ልጄን እየወጣሁ እየስወጣ ያንኑ ምንም አድርጌ ለምኝም ሆነ ምንም ሆነ አድርጌ ያችን ወደ ሞተት በኩባያ ገዝቼ ደግሞ ያው ስግታ ግማሹም ወደ መሬት ግማሹም ወደ ታች ጠጣ አለች። አሁን ደግሞ ቆይተው ሲስስካን አነሷት። ሲስስካን ሲያነሷት ምንም አማራጭ የለባትም። አማራጭ ስለሌለባት ጭንቅላቷ ጠባሳ ነው፣ ተጠብሷል። ይህን ስሪ ይህን አድርጊ የሚላትን ይዞታል። እና ምን የምታረግ አልችልም፣ ምን የምትደረግ አትችልም፣ እዴ ላይት ብሎ ሐኪሙ ላከኝ ወደ ቤቴ። እዛውም ያው በእጄ እያበላሁ ነው፣ በእጄ እያጠጣሁ ነው። ያው ካከዋንም ስትል ያው ነው በቃ እንደዛ ናት። እኔማ ያው በቃ እኔም ወደ ውጭ አልወጣም። የውጭ ልጅ ሴትዮዋ ናት እንጂ ብታገናኝ ምን ብትለኝም ያው እንደዛ ነው። ምንም የሚያቅልኝም ብላ ያው የሚያቅልኝም ሰው ስለማላቅ ያው ገባሁ እዚቹ ነው ወጣሁ እዚቹ ነው በቃ እንደዛው ነው የምኖረው። ታዲያ እሱማ እግዚአብሔር ብትታይ እኔ ደስ ይለኛል። ምን ደስ ይለኛል ብትታይማ። እንግዲህ ምን ይደረጋል፣ አንድ የሰጠኝን እግዚአብሔር ምንም ማረጋት አልችልም። እንደውም ዘመዶችም ጠያት ገጠር ያሉት ራሱ ጠያት ሲሉኝ፣ አረ ለድርጅት ስጫት እንደዚህ እኮ ነው ሲሉኝ፣ አረ እንዴት አድርጌ ሆዴ ይችላል። በቃ ጳውሎስም ራሱ ልውሰዳት፣ ምንም ወርቅ ሰው አኮንሽም ልውሰዳት ሲሉኝ ልቤ አይችላል። ወርታ 15 ቀን ወርታ ያቀናብሬ ተቀምጬ ለመስጠትም ከበደኝ። ሆዴም እምቢ አለኝ ለእነሱም ለመስጠት ከበደኝ። በቃ ተዛ እያት መጣሁ። በቃ ራሱ ተዛ እንዲሆን እና ዘመዶችም ሁሉ ምን ታደርግልሻለች በእጇ ማበላልች በእጇ በማትታዘዝ ልጅ ምን ሰራለች ያለች ሲሉኝ፣ አረ እኔ ሆዴ መድኃኒዓለም እንዲያረገ ያርገኝ የሰጠኝ እግዚአብሔር ነው እንዲያረገ ያርገኝ ብዬ እያታለሁ። አይችሉትም። በጣም ስትሮንግ የምትያቸው ማለት ነው። ወይን እሸት ማለት ሁሉንም የምታጽናና ፊዚዮቴራፒ ቦታ ብትሄጂና ስሟን ብታነሺ እሷ አይዞሽ ብላኝ ነው እኔ ከዛ በኋላ እኔ በረታሁት የምትልሽ እናት ትበልጣለች። ከእሷ ጽናት የተማረ ሰው ይበልጣል። እና እሷ እንኳን ተስፋ ቆርጣ
أنيم نجيم كذي وعلى أم بنا ما نمجب منا رساتنا ما تفاتنا من فلقة وبلا سو قربيتن دايجبا يا هجاك على مجبات هاي كل مك برزك تا تكملت كنا سواقا هيد كوين الناس اللي هيد سوتش أمر إندمت أنا برسامينا كرتشينا بزون إن هيد نوي كإنفينيتيم مين بروش بتأم بزيوست يونت جزياتهم بدم ساتهم يسارهم سووا تشالونا نسون عبرن هون هيدننا سنجابا بقى ما نمسو ما نقدر ما يتم الفلق ما نور ما الفلق منيم داني بالال جانيم داني ما موت نوم الفلق أو تلنا برنا جبان عايزو شالنا بتأم لنا شود موكرن عندي تينيات هون هالج عندي بليلا نقدر تاور عشالج لنا بقد نوعمرو لما تاكا ما ماني ليزانات هيدنا ما نسمع ما ماني القطع توسلش تاكمش تريتمنت درجالات منامن هي بهنا بورونو اللي جوا داني اللي عرفونا اللي جوا كعرفوا بها لدمو أربعون يدانين أربعة دمو لما سلفت جانا إنتن من برك هالنسو من ناتوشكا سوشيالين دالكوش كمان نمكا يكنا يوم كمان نمكا لكسو مشني هيرشو سرق مشني هيرشو بلش بتأكل أشو يلي جاتشون دمينو مينا كروش باكنا يتم غوربي تترتواياكم عيد أرارون بنامي تتوبات يلم يتم مهيرو بات يلم مكنياتو سهوم كالنسو الجوش كان ديك ألاك ألبات ما يفلقم أوير نسوم سلالي لأنيهون كفاتب نوم مالي لو أوير نسوم يلم مانم سوم سلام ماياك أو يونت بعد عملكو يون اندي يونت بزوان جل سرطاي هون اندي ميل ترت عرين وروال أبزان يو مهابرة سابن دم التاكيونا بزاوست إيقافوا اتشوالي أقلوا اتشوالينا اند زينت هيوتي ياسالفو أروى سامانيا كنا سوامي كمت مسوامي لمنا ذا برنامج لا يسياورو بتأمنو مدينة كتشو يلا تشو بصوت يلا تشو بقى هيوت كل جو تشو قامنا نتواجه نتكفلو منا نتمسوات نتكفلو زين ده درسونا إني عند إنفينيتي دالكوش يقولون هذا أنا تنقلب بتنا جران ستو سو ساتشو ناس تتو ودت شال نجار ما بقى تبراسو بتأم بروج نجارنا تجيك بتأم بروج نجارنا سلايو في نجارشنا كازيم بتاج أماري مو هوسبيتال فيزيتينج بروجرام على هوسبيتال وسمتهو كقبلها غير كتلاقي يك ركبو تايمات قلنا بق يرسالو هوسبيتال استحياك إلا شو عملت ولا تعملت أيك أو ما قصو تشالونا الناس ونم هوسبيتال فيزيتينج بروجرام مالنا برودنو هي راسو جن هي ده ومتهل فيونا قارم مارلنا هي ننشجر عيتها سمتش الناس وتشياو رو بتسامي متنيات نوم ياكتشنا هي بقى يأونت من لوت على بس نقرنا أتليست أوير نسكريت من الدرجة على بس سواء أتليست النزيل جوج مني هالكبار اللي هونو لأن ناتو تشاتشو مني هالفتنة اللي هونو ندم يجلو ما وقع على بس بل إنه وده سير برال فرسيدا مو إيمت أنا يا وندلشينا أمتن لك نقرنا كنا لاي يا لول جوجين مانسات أمتن لك نقرنا ده كان عارف مو ግሪሰሩ ራፋልሲ ምን ነው ልጆቻቸው አይነቃነቁም ራሳቸው አይናገሩም በጣም ከባድ ነው እንግዲህ ጸዳዳት አይችሉም ራሳቸው መመገብ አይችሉም እናት አባታቸው አይለዩም ኮንሺየስ አይደሉም አንኤክስፔክትድ ሙቭመንት አላቸው ልጅነታቸውን ይመታሉ በጣም ተደራራቢ ህመም አላቸው በልጅነታቸው አስም ይጠቃሉ ስኳር ብለድ ፕሬሸር ይኖራቸዋል ተደራራቢ ኢፒለፕሲ ህመም ይኖራቸዋል ሲጀር ይኖራቸዋል ባይ ዘ ወይ አሁን نورمال تنينيا ليش مالتنا أكفشو هالكسو يهون نقر ستاوا بيو ستاجا وجو زم من دميلو زم مايلو نعم ادميل كاتشون نمي على أكسوت منعينة استرس لنورون دمي چلا النات نعم يماجني هانو للا ساعت لجو عيالك سامايت مالتنا نعم جيك بات عم كباد فتنامي أسالفونا چون نهينن هلو دمو بروسس عالفو بهلي جنة تاجو عالكسو باتشو كبيت بيت تبار رو كمنقر تبار رو منامن يتداركارو تشاتشو تلواتشو هيرو بتشاتشو نهين واقع كفلو سلبريت مدرج ريكوغنايز مدرج بنا برباتشو اجمي دمو تسفاي قرطونا عمراتشو مكا ينكانا قودانا يوتقلو يماجي اتليست يعني هلونم ويكو متوات ما نم ساقزاتشو ما نم انيام ساقزاتشو ما نم سو عايزوش سايلاتشو جو تشاتشون عبد التوات اتتو سيالك صواب عبلو تشكمو بعمل في العمل في مستشفى لاستني تاو بزونا جرواجا كفلو كادر رسو أتليست ريكوجنايز مارك أتليست جبنا ناتو عم مسكر زلستينج يو كان دونا بتام جبنا ناتوش ناتشو بتام نا هينن أتليست هينن لما أدركم كانوا يبال فون ميفنت هزكاة جنا وهم يمنك أسك أسباتشون ميفنتوش من هزكاة جالنا
በጣም ደስ ይላል። እንግዲህ ያው ስራችሁ በጣም ሰፊ ነው። የተወሰነ ጊዜ ስለሆነ ያለን ለሚመለከተን ተመልካች የእናንተ ድርጅት ኢንፊኒቲ እንግዲህ 3 አመቱ ነው ሰርቲፊኬት ካገኘ። የጎና ሰርቲፊኬት ያገኘው 2012 ላይ ነው የጀመረው 2008። ኦኬ። ስለዚህ 8 አመት ሆኗችኋል ስትሰሩ፣ ረጅም ጊዜ ነው። እዚህ የጎና ልጆችን በማንሳት ሰራላችሁ። አሁን ደግሞ በተለይ እንደዚህ አልጋ ላይ የቀሩ ልጆች ያሏቸውን እናቶችም እውቅና እንዲያገኙ እየሰራችሁ ነው። በጣም ትልቅ ነገር ነው። እንግዲህ በዚህ አጋጣሚ የሚመለከቱ ተመልካቾች ወደ እናንተ መተው እገዛ እንዲያደርጉ በምን መልኩ ነው መልእክት ማስተላለፍ የምትፈልጉት? እስኪ አንዳንድ እናቶችም ጋር ሄደን ያሉበት ሁኔታ ለማየትም እንሞክራለን። ግን እንደ እናንተ እንግዲህ ይህን አጋጣሚ ካገኛቸው አይቀር ህብረተሰቡ በምን መልኩ እንዲተባበራችሁ ትፈልጋላችሁ? ህብረተሰቡ ባለው ነገር እጁ ላይ በያዘው ነገር እንዲተባበር እንፈልጋለን። ለምሳሌ ኬሪየር ይሆናል፣ ሙያ ይሆናል። ልክ እናንተ አሁን ሙያችሁ ነው ይሄ። በሙያችሁ መጣችሁ ይሄንን ማድረግ ይችላችኋል፣ አድሬስ ማድረግ ይችላችኋል፣ አዌርነሱን ክሬት ማድረግ፣ ሰው ሄልፕ መደረግ የሚገባው ሰው እንዲደረግ እያደረጋችሁ ነው። እና ሁሉም ሰው እንደዚህ በሙያው በተቀመጠበት ወንበር ቢያገለግል እጁ ላይ ባለው ነገር። ግዴታ ካሽ አይደለም ገንዘብ አይደለም። አብዛኛው ሰው እንደዛ ብሎ ስለሚያስብ ነው ወደኋላ የሚቀረው እና የራሱን የበኩሉን የማይወጣው። ያለው እጅሽ ላይ ያለው ነገር ከበቂ በላይ ነው እና ኬሪየር ዋይዝ ሜዲካል ዶክተሮች ሊሆን ይችላሉ፣ ነርሶች፣ በተለይ ሜንታሊ ደግሞ የሚያውቁ ፊዚዮቴራፒ መስጠት ለልጆቻቸው መስል ኮንትራክሽናቸው ጥሩ እንዲሆን መስጠት የሚችሉ ሰዎች ካሉ፣ በሚዲያውም ዘርፍ እንደዚሁ አዌርነሱን ክሬት በማድረግ እነዚህን እናቶች በማውጣት ሊሆን ይችላል። የሚታገዙትን ሰዎችን በማገናኘት ከትክክለኛው አግባብ ካለው አካል ጋር በማገናኘት የሚመለከተውንም አካል አድሬስ ከማስደረግ ጋር በዚህ መልኩ ቢያግዙ እንላለን። አቅም ያላቸው ሰዎች ደግሞ ፋይናንሽያሊም ሄልፕ ቢያደርጉን። ማቴሪያል ዋይዝ ደግሞ እነዚህ ልጆች ዳይፐር ተጠቃሚዎች ናቸው፣ ላይፍ ታይም ዳይፐር ተጠቃሚዎች ናቸው። አደልትም ሆነው 30 ዓመት 20 ዓመት ሆነው ዳይፐር የሚደረግላቸው ልጆች ናቸው እና ዳይፐር ዶኔት ቢያደርጉላቸው ላለው በእጃቸው ላይ ያለውን ነገር በሙሉ ዶኔት ማድረግ የሚችል ሰው በራችን ክፍት ነው ላለ። በጣም ነው የማመሰግነው። እንግዲህ የምትሰሩት ስራ በጣም ሰፍቶ ብዙ ሰው ጋር እንዲደርስ እዚህ አጋጣሚ የሚያዩ ሰዎች ደግሞ እናንተ ጋር ይመጣሉ ብዬ ተስፋ አደርጋለሁ። በጣም ጎበዞች ናችሁ። በጣም በርቱ። በጣም አመሰግናለሁ። እኛም በጣም እናመሰግናለን። በዛሬ ህይወት እንግዲህ ሀናን ከጎዳና ላይ ያሉ ልጆችን በማንሳት የጀመረችው ፕሮጀክት አድጎ ሰርብራል ፓልሲ ከሚባል ከባድ የጤና ጉዳት ጋር ያሉ ልጆችን የሚያሳድጉ እናቶች ጋር መድረሳቸውንም ተመልክተናል። እንግዲህ ሁላችንም በየቤቱ በጣም ብዙ ችግሮች እንዳሉ በመገንዘብ እንዲህ ያለ ነገር የሚያደርጉ ሰዎችን እንድንረዳ ልባችን ክፍት እንዲሆን በዚህ አጋጣሚ ለማሳሰብ እወዳለሁ። የዛሬ ህይወት እንግዲህ እንዲመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።